ሰላም ጤና ይስጥልኝ ክብራትና ክብራን የህልዝ ኤዱኬሽን ቻናል ቤተሰቦች እንደምን እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ያንስ ይባላለሁኝ እንግዲህ ክብራትና ክብራን ተመልካቾቼ በዛሬው የጤና ፕሮግራማችን ላይ የምንመለከተው ለስንፈተ ወሲ ወይም ደግሞ ለወንድ የብልት መቆም ችግር ለወንድ የዘርፍሬ ብዛትና የቴስቴስትሮን መጠን ለመጨመር መመገብ ያለባችሁን ለወንድ ብልት ተስማሚ 11 ምግብና መጠጦችን እናም ማስወገድ ያለባችሁን ምግቦች በተጨማሪም ስንፈተ ወሲብን ለመከላከል የሚረዱ ቫይታሚኖችን ተፈጥሯዊ መንገዶችና መድኃኒቶችን ደግሞ በስፋት አለው ማለት ነው እስከ ፍጻሜው ድረስ አብራችሁን ቆዩ ይህ የጤና ትምህርት ለበርካታ ሰዎች ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት ላይክና ሼር እያደረጋችሁ ጀምሩት አብረን እንቆይ የስንፈተ ወሲብ መንስኤዎች ስሜታዊ ወይም ደግሞ አካላዊ ስርዓት ሊሆን ይችላል የተለመዱ የወሲብ ችግር መንስዎች የምንላቸው ውጥረት የመንፈስ ጭንቀት የደም ዝውውርን የሚቀንስ የደም ስር በሽታ እንደ ከፍተኛ የደም ግፊት ማለት ነው መድኃኒቶች የኢንዶክሪን ወይም ደግሞ የሆርሞን ችግሮች አልኮልን በጣም በብዛት መጠቀም ማጨስ የስኳር በሽታ ግለ ወሲብ ወይም ደግሞ ሴጋ እናም የካርዲዮ ስኩላር በሽታ ለስንፈተ ወሲብ ዋና መንስዎች ናቸው በፍራፍሬ በአትክልትና ሙሉ እህል የበለጸገ ምግብ መመገብ ለጾታዊ ጤንነት ጠቀሜታ ስላለው የብልት መቆም ችግርን ሊቀንስ ይችላል በአሁኑ ሰዓት በወንዶች ላይ የብልት መቆም ችግር ከጊዜ ወደ ጊዜ እየጨመረ ሲሆን ከስምንት ወንዶች መካከል አንዱ የሚሆኑት የፕሮቴስት ካንሰር ያጋጥማቸዋል የፆታዊ ግንኙነት ጤንነታችሁን ማሻሻል የምትችሉበት አንዱ መንገድ አመጋገብ ነው የምትመገቧቸው ምግቦች ብልትንና ሌሎች የወሲብ አካላትን ጨምሮ ሰውነታችሁን ለማጎልበት የሚያስፈልጉትን የግንባታ ብሎኮች ያቀርባሉ ለዝቅተኛ ቴስቴስትሮን መጠን ለብልት መቆም ችግር ወይም ጤና መመገብ ያለባችሁ 11 ምግቦች አሉ እነዚህን በስፋት እነግራችኋለሁኝ ማለት ነው የስንፈተ ወሲብ ወይም ደግሞ የብልት የመቆም ዋነኛ ችግር ምንድ ነው በግንኙነት ጊዜ ወደ ብልታችሁ የሚሄድ የደም ፍሰት በጣም በሚቀንስበት ጊዜ ስንፈተ ወሲ ይከስታል ማለት ነው እነዚህ ምግቦች ታዳ በግንኙነት ጊዜ ወደ ብልት የሚሄደውን የደም ዝውውር በከፍተኛ ሁኔታ ስለሚጨምሩ ለስንፈተ ወሲብ የመጋለጥ እድላችሁን ይቀንሳሉ አንደኛው የምንመሰላችው ስፒናች ወይም ደግሞ ቆስጣ ነው ስፒናች በፎሌት የበለጸገ ነው የደም ፍሰትን ይጨምራል ፎሊክ አሲድ በወንዶች የወሲብ ተግባር ውስጥ ወሳኝ ሚና ይጫወታል ዝቅተኛ የደም ፎሊክ አሲድ መጠን የብልት መቆም ችግርን ያስከትላል በተጨማሪም ስፒናች በቂ መጠን ያለው ማግኒዥየምን ይዟል ይህም የደም ፍሰትን ለማነቃቃትና የቴስቴስትሮን መጠንን ከፍ ያደርጋል ሁለተኛ ደግሞ ፖም ወይም ደግሞ አፕል ነው አፕል ጥሩ የጤና ጥቅም ጥቅሞች አሉት አንዱ የፕሮቴስት ጤናን መጠበቅ ነው የአፕል ልጣጭ ዩርሶሊክ አሲድን ይዟል ዩርሶሊክ አሲድ ደግሞ የፕሮቴስት ካንሰር ሴሎች እንዳይበቅሉ ይከላከላል ብዙ አትክልትና ፍራፍር የሚበሉ ወንዶች በፕሮቴስት ካንሰር የመያዝ እድላቸው በጣም ዝቅተኛ ነው ሶስተኛ ደግሞ አቮካዶ ነው አቮካዶ በቫይታሚን ኢ የበለጸገ በመሆኑ መሃንነት ባለባቸው ወንዶች ላይ የወንድ የዘርፍሬን ጥራትን እንዲሁም ብዛትን ያሻሽላል አራተኛ ደግሞ ካሮትን መጠቀም አለባችሁ ካሮት በካሮቲኖይድ ይዘት ምክንያት ሁለቱንም የወንድ የዘርፍሬ ብዛትና እንቅስቃሴን ያሻሽላል ካሮቲኖይድ በካሮት ውስጥ የሚገኙ ብርቱካናማ ቀለም ያላቸው አንቲ ኦክሲዳንቶች ሲሆኑ ብዙ የጤና ጥቅሞችን ይሰጣሉ አምስተኛ ደግሞ አጃን መጠቀም አለባችሁ ወደ ብልት የደም ፍሰትን ለማሻሻል ጠቃሚ ነው የብልት መቆም ችግርን ለማከምና የቴስቴስትሮን መጠንን ለመጨመር የሚረዳውን አሚኖ አሲድ ኤል አርጅኒንን ይይዛል ኤል አርጅኒን በወንድ ብልት ውስጥ ያሉ የደም ስሮች ዘና እንዲሉና በአካባቢው ያለው የደም ፍሰት እንዲጨምር ይረዳል ስድስተኛ ደግሞ ቲማቲም ነው በንጥረ ምግብ እና በጸረ አንቲ የበለጸጉ ቲማቲሞች ከወንዶች የወሲብ ጤና የመራባትና የፕሮቴስት ጤና ጋር የተያያዙ በርካታ ጥቅሞችን ይሰጣል ከጤናማ የወንድ የዘርፍሬ ምርት ጋር የተቆራኘ ሊኮፔን የተባለ ቀይ ቀለም ያለው አንቲ ኦክሲዳንት ሳላቸው በተጨማሪም በቫይታሚንስ የበለጸጉ ናቸው ይህም በጤናማ ወንዶች ውስጥ ያለውን የወንድ ዘድ መጠንን ለመጨመር ይደዳል በሊኮፔን ይዘታቸው ምክንያት ቲማቲም ለፕሮቴስት ካንሰር የመጋለጥ እድልን ይቀንሳሉ ሰባተኛ ደግሞ ሀብሀብ መጠቀም አለባችሁ ሀብሀብ ውስጥ የሚገኘው ኤል ሲትሩሪን የደም ዝውውርን በማነቃቃት የስንፈተ ወሲብ ችግርን ይቀንሳል ወደ ብልት ውስጥ የደም ዝውውርን ይጨምራል በተጨማሪም ለልብ ጤንነት ጠቃሚ የሆነውን ሊኮፔንን ይይዛል ስምንተኛ ደግሞ ሙዝ ነው ሙዝ በፖታሲየም የበለጸገ ነው በተጨማሪም ሙዝ ብዙ ፍላቮኖይድን ይይዛል በአስራ አመት ጊዜ ውስጥ ከፍተኛውን የፍላቮኖይድ መጠን የወሰዱ ወንዶች ለስንፈተ ወሲብ የመጋለጥ ዕድልን ይቀንሳል ዘጠነኛ ደግሞ አሳን መጠቀም አለባችሁ በአብዛኛዎቹ የአሳ አይነቶች ውስጥ የሚገኘው ኦሜጋ ሶስት ፋቲ አሲድ በአካል ብቃት እንቅስቃሴ ወቅት የደም ዝውውርን ለመጨመር ይረዳል በኦሜጋ ስሪ ፋቲ አሲድ የበለጸጉ አንዳንድ የአሳ አይነቶች የምንላቸው እንደ ቱና ሳልሞን ሄሪንግ አንቾቪስ ሰርዲን ማካሬል ና ትራውት ይገኙበታል አስረኛ ደግሞ መጠቀም ያለባችሁ ኦቾሎኒ ወይም ደግሞ ለውዝን ነው ኦቾሎኒ በአርጂኒን የበለጸገ ሲሆን ሰውነት ፕሮቲን ለመገንባት ይጠቀምበታል አርጅኒንን መጨመር በደም ውስጥ ያለውን የናይትሪክ ኦክሳይድ መጠን በመጨመር የደንፍሰትን በመጨመር የስንፈተ ወሲብ ችግርን ለመቀነስ ይረዳል አስራ አንደኛና የመጨረሻ ደግሞ መጠቀም ያለባችሁ ቡና ነው ቡና በውስጡ በርካታ ንጥረ ነገሮችና ጸረ አንቲ ኦክሲዳንቶ ስላለው ብዙ የጤና ጠቀሜታዎች አሉት የማወቅ ችሎታን ያሻሽላል የአካል ብቃት እንቅስቃሴን ያሻሽላል እንደ የስኳር በሽታ ፓርኪንሰንስ እናም አልዛይመርስ ያሉ ስር የሰደዱ በሽታዎች አደጋን ይቀንሳል ጥናቶች እንዳረጋገጡት ቡና በስንፈተ ወሲብ ላይ ትልቅ ሚና ሊጫወት ይችላል ይህ የሆነበት ምክንያት ካይፌን የደንቧንባዎችን ዘና የሚያደርግና የደንፍሰትን ስለሚጨምር ነው ስለዚህ ክብራትና ክብራን ተመልካቾቼ እነዚህ አሁን የነገርኳችሁ 11 ምግብና መጠጦች የስንፈተ ወሲብ ችግርን ለመከላከል ይረዳሉ የደም ፍሰትን በከፍተኛ ሁኔታ ስለሚጨምሩ ታዲያ ለስንፈተ ወሲብ ደግሞ ማስወገድ ያለባችሁ ንጥረ ነገሮች ወይም ደግሞ ምግቦች ምንድናቸው የሚለውን አጭር ነጥብ ልንገራችሁ አንዳንድ ምግቦች የግብረ ግንኙነት ላይ እንደሚረዱ ሁላ ሌሎች ደግሞ መወገድ ያለባቸው ምግቦች አሉ በግንኙነታችሁ ላይ ችግር የሚፈጥሩ ማለት ነው እነዚህም የመጀመሪያው ምንመሰላችሁ አልኮልና ጣፋጭ መጠጦችን ማስወገድ አለባችሁ አልኮል መጠጣት የቴስቴስትሮን ምርትን ይቀንሳል እናም ማዕከላዊውን የነርቭ ስርዓትን ያዳክማል እነዚህ ምክንያቶች ስንፈተ ወሲብ ሊያስከትሉ ይችላሉ አልኮል ከጥቅሙ ይልቅ ጉዳቱ ይበልጣል በተጨማሪም ስኳር የበዛባቸው ምግቦችና መጠጦችም በጣም አስፈሪ ናቸው በጣም በከፍተኛ ሁኔታ ስኳር የበዛባቸው ምግብና መጠጦችንም መጠቀም የለባችሁም ለስንፈተ ወሲብ ይዳርጋሉ በተጨማሪም የሰውነታችሁን ክብደት ይጨምራሉ እንዲሁም የስኳር በሽታ የደም ግፊት የኩላሊት ችግር የልብ ችግር ሊያስከትሉባችሁ ይችላሉ ማለት ነው እነዚህ ሁላ ተደራርቦ ምንድነው ለስንፈተ ወሲብ በከፍተኛ ሁኔታ የሚያጋልጡ ዋና ዋና ምክንያቶች ናቸው ስለዚህ አልኮልን በጣም በከፍተኛ ሁኔታ አለመጠቀም በተጨማሪም ስኳር የበዛባቸውን ምግቦችና መጠጦችን ማስወገድ አለባችሁ ሁለተኛ ደግሞ በአኩሪ አተር ላይ የተመሰረቱ ምርቶችን ማስወገድ ነው ጥናቶች እንዳረጋገጡት ለአራት ሳምንታት የአኩሪ አተር ፕሮቲን ዱቄትን የተጠቀሙ ጤናማ ወንዶች የቴስቴስትሮን መጠናቸው ቀንሷል አኩሪ አተር የአንድሮጂንስ ምርትና የቴስቴስትሮን መጠንን ሊቀንስ ከቻለ ስንፈተ ወሲብን ሊያስከትል ይችላል ማለት ነው ስለዚህ ጥንቃቄ አድርጉ እነዚህን ማስወገድ አለባችሁ ስለዚህ ክብራትና ክብራን ተመልካቾቼ አሁን ደግሞ ስንፈተ ወሲብን ለማከም ማድረግ ያለባችሁ ሌሎች በርካታ መፍትሄዎችን እነግራችኋለሁኝ ማለት ነው ስንፈተ ወሲብን እንግዲህ ለማስወገድ ማድረግ ያለባችሁ ተፈጥሯዊ መፍትሄዎች ጭንቀትንና በወሲ ወቅት የሚከሰት የበታችነትና የፍራቻ ስሜትን መቀነስና በራሳችሁ መተማመን አለባችሁ መደበኛ የአካል ብቃት እንቅስቃሴ ማድረግ አለባችሁ የአካል ብቃት እንቅስቃሴ የደምስር ስር ቫስኪላር ኤሌክትራይል ዲስፈንክሽን ባለባቸው ወንዶች ላይ የኮሌስትሮል መጠንን ለመቀነስና የልብ ጤናን ለማሻሻል ይረዳል በተጨማሪም የዳሌ ወለልን ለማጠናከር ይረዳል በተጨማሪም ጭንቀትን ለመቀነስም ይረዳል በተጨማሪም የአኗኗር ዘይቤ ለውጦችን ማድረግ አለባችሁ እንደ ማጨስ ውፍረት የአልኮል መጠጦችን እና የአካል ብቃት እንቅስቃሴ አለማድረግ ያሉ አደገኛ ሁኔታዎች ስንፈተ ወሲብን ያስከትላሉ በነዚህ ሁኔታዎች ላይ ለውጦችን ማድረግ ማጨስን ማቆም ጤናማ ክብደታችሁን መጠበቅ አልኮልን መጠቀምን መቀነስ እናም የአካል ብቃት እንቅስቃሴን ማድረግ ወይም ደግሞ መጨመር ስንፈተ ወሲብን ለመከላከል ይረዳል እነዚህ በተፈጥሮ ማድረግ ያለባችሁ መፍትሄዎች ናቸው አሁን ደግሞ ለስንፈተ ወሲብ የሚጠቅሙ ቫይታሚኖችን እነግራችኋለሁኝ እንደ ቫይታሚን ዲ ቫይታሚን ቢናይን ወይም ደግሞ ፎሊክ አሲድ ቫይታሚን ቢስሪ ወይም ኒያሲን እናም ቫይታሚን ሲ የስንፈተ ወሲብ ችግርን ለማሻሻል ይረዳሉ ቫይታሚን ዲ እንደ ሳልሞን ቱና ጉበት ሼልፊሽ ወተትና የእንቁላል አስኳሎች ባሉ ምግቦች ውስጥ ይገኛል ጥሩ የቫይታሚን ቢስሪ ምንጮች ደግሞ እንደ ቀይ ስጋ የዶሮ ስጋ አሳ ጥራጥሬዎች እና ለውዝ ይገኙበታል ቫይታሚን ሲ ደግሞ በሲትረስ ፍራፍሬዎች እንደ ኢንጆሪ ቲማቲም ድንች እና በክሩሲፈረስ አትክልቶች ውስጥ በብዛት ይገኛል ማለት ነው በአጠቃላይ እነዚህ አሁን የገለጽኩላችሁ ቫይታሚኖች ቅድም የገለጽኩላችሁ የአመጋገብ አካሎች ናቸው በተፈጥሮ በአመጋገብ ማግኘት ትችላላችሁ ነገር ግን ቫይታሚን ለስንፈተ ወሲብ ይጠቅማል ብዬ ስነግራችሁ ቫይታሚን እንግዲህ መወሰድ ያለበት ቫይታሚን አለ መወሰድ የሌለበት ቫይታሚን አለ ማለት ነው ምክንያቱም አንዳንድ ቫይታሚኖች ከልክ በላይ በሚወሰዱበት ጊዜ አደገኛ ጉዳትን ያስከትላል ምክንያቱም አሁን ለምሳሌ ቫይታሚን ዲ በስብ የሚሟሟ ቫይታሚን ስለሆነ ፋት ሶለብል ቫይታሚን ነው ከልክ በላይ በምትወስዱበት ጊዜ በሰውነታችሁ በስም መልክ ይከማቻል ማለት ነው ይህ ደግሞ አደገኛ ችግርን ይፈጥርና ቫይታሚን ዲ የቫይታሚን ዲ መመረዝን ያስከትላል ማለት ነው ይህ ደግሞ ለህይወታችሁ አስጊና ሞትንም ሊያስከትል ይችላል ስለዚህ ቫይታሚን ተጨማሪ ሰፕሊመንቶችን ባትጠቀሙ እመክራለሁ ስለዚህ አሁን በነገርኳችሁ መሰረት በቫይታሚኖቹ የበለጸጉ ተፈጥሯዊ ጤናማ ምግቦችን መጠቀም የተሻለ ነው አሁን ደግሞ እስቲ ለስንፈተ ወሲብ የሚረዱ መድኃኒቶችን ደግሞ እነግራችኋለሁኝ መድኃኒቶች ጡንቻዎችን ለማዝናናትና የደን ፍሰትን ወደ ብልት የሚሄደውን የደን ፍሰት ለመጨመር ይረዳሉ ስንፈተ ወሲብን የሚከላከሉ መድኃኒቶች የምንላቸው በተለምዶ የሚታወቀው የመጀመሪያው ቫይግራ ወይም ደግሞ ሲልደናፊል የምንለው ሁለተኛ ደግሞ ሲያሊስ ወይም ደግሞ ታዳላፊል የምንለው ሶስተኛ ደግሞ ሌቪትራ ወይም ደግሞ ቫርደናፊል የምንለው አራተኛ ደግሞ ስቴንድራ ወይም ደግሞ አቫናፊል የምንላቸው መድኃኒቶች ስንፈተ ወሲብን ለመከላከል የተፈበረኩ ወይም ደግሞ የተመረቱ መድኃኒቶች ናቸው ማለት ነው ታዲያ እነዚህን መድኃኒቶች የሀኪም ባለሙያችን ሳታማክሩ እንዳትጠቀሙ በቀን ምን ያክል ግራም መጠቀም አለባችሁ በተጨማሪም ተያያዥ የጎንሽ ጉዳት አለ ወይንስ ደግሞ የለም የሚለውን ሳጣቁ መጠቀም የለባችሁም በተለይ በተለይ የደም ግፊት የስኳር በሽታ ያሉ አንዳንድ ከባድ በሽታዎች መድኃኒት የምትወስዱ ከሆነ ከነዚህ መድኃኒቶች ጋር በተመሳሳይ ሰዓት እነዚህን መድኃኒቶች መጠቀም አይቻልም መስተጋብር ይፈጥርና በርካታ ጉዳቶችን ሊያስከትልባችሁ ስለሚችል ጥንቃቄ ማድረግ አለባችሁ ስለዚህ በተለይ በተለይ ተያያዥ የጎንዮሽ በሽታዎች ካለባችሁ ሀኪማችሁን ማማከር አለባችሁ በተጨማሪም ምን ያክል መጠን መጠቀም እንዳለባችሁ በቀንም ሀኪማችሁን ልታማክሩ ይገባል አንዳንዴ ደግሞ እነዚህ መድኃኒቶች እንደ ሰው ደረጃ ላይሰሩ ይችላሉ ለምን አይሰሩም የሚለውን ደግሞ በሌላ ቪዲዮ ላይ ዋና ዋና ምክንያቶችን እገልጽላችኋለሁኝ በአጠቃላይ እንግዲህ በፍራፍሬ በአትክልት በሙሉ እህልናም ሌሎች በትንሹ በተዘጋጁ ምግቦች የበለጸጉ የአመጋገብ ዘይቤዎች ከተመጣጣኝ ፕሮቲንና ጤናማ ቅባቶች ጋር የብልት መቆም ችግርን ለመቀነስ የፕሮቴስት ጤናን ለማሻሻል የመራባት ወይም ደግሞ የመለድ እድልን ለማሻሻል ይረዳሉ ማለት ነው ስለዚህ ክብራትና ክብራን ተመልካቾቼ በአጠቃላይ አሁን የገለጽኩላችሁ ስንፈተ ወሲብን ለመከላከል በሰውነታችሁ የቴስቴስትሮን መጠንን ለመጨመር የሚረዱ በርካታ ምግቦችና አንዳንድ መፍትሄዎችን በሚገባ ንግሬያቸኋለሁ ማለት ነው እነዚህን መፍትሄዎች እንግዲህ በማድረግ ስንፈተ ወሲብን መከላከል ትችላላችሁ ማለት ነው በተጨማሪም ደግሞ ስንፈተ ወሲብ በጣም ስር የሰደደ ከሆነና ሁልጊዜም የሚያስቸግራችሁ ችግር ከሆነ ሀኪም ማየት ወይም ደግሞ ህክምና ማድረግ አለባችሁ ስለዚህ ክብራትና ክብራን ተመልካቾቼ የዛሬ የጤና ትምህርት ይህንን ይመስል ነበረ እንደተማራችሁበት ተስፋ አረጋለሁኝ ሀሳብ አስተያየታችሁን ከታች በኮመንት ላይ አስፍሩልኝ ጥያቄያችሁን አይቼ ደግሞ ሌሎች የጤና ትምህርቶችን ወደ እናንተ የማድርስ ይሆናል በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸራ ቆየን መልካም ጊዜ መልካም ቆይታ ቻው